ፏ ብለን ነው የምናሳለው። የተለያዩ ሰዎች ወዳጆቻቸውን በተለያየ አይነት መንገድ ይፈትናሉ፣ ግን ጥንቃቄም ያስፈልጋል። ጤናስጥል እንዴት ናችሁ? በእያላችሁበት ሰላም ለእናንተ ይሁን። ከጤናው አብዝቶ ከሰላሙ ሰጥቶ ፍቅር ከቤታችሁ ከልባችሁ ገብቶ ኮለል ፎለል ያለ ረሃ ጊዜን ተመኘውላችሁ ሳ ያላችሁት ጆናስ ቲዩብ ላይ ነው። የተለያዩ መልካም ሐሳቦችን የምናንሸራሽርበት ስካንዴ የተሰኘው ፕሮግራማችን ላይ ነው። ስካንዴ እንወያይ፣ ስካንዴ እንመካከር፣ ስካንዴ መልካም ነገሮችን እንስራ። ትወዱታላችሁ ብለን ተስፋ እናደርጋለን። ያም ከተመቻችሁ ደግሞ ዩቲዩብ ቻናላችንን ላይክ፣ ሰብስክራይብ፣ ሼር ማድረጉን እንዳትረሱ። ከታች ደግሞ እየገባችሁ ሐሳብ አስተያየቶቻችሁን ላኩልን። ፕሮግራሙ ይቀጥላል። ለዛሬ እንግዲህ የራሳችን የምንለውን ሰው የምንመዝነው የምንገመግመው እኛ በምን የመመዘኛ አቅም ላይ ሆነን ነው የሚለውን ሐሳብ ነው የምናንሸራሽረው። ተመለስኩኝ። የመጨረሻ ሐሳቤን ወደ እናንተ ላቀብላችሁ። ስንገመግም ስንፈትን ምን መልስ ጠብቀን ነው? ይህን ጥያቄ ለእናንተ ያዙት። ዝግጅታችንን ተከታትለን እንመለስ። አብራችሁን ቆዩ። ሲ እንዴ ይሄዳ ነው? አብርሽ አብረን በነበርንባቸው ጊዜያት ሁሉ ያስደስቱሃል ብዬ ያሰብኳቸው መልካም ነገሮች ሳደርግ ቆይቻለሁ። ነገር ግን አንተ ምንም ልትረዳኝ አልቻልክም። ስለዚህ የቱንም ያክል ባፈቅርህ አብሬ በመኖሬ ደስታህን ልሰጥህ አልቻልኩም። እናም እየወደድኩ እያፈቀርኩ ከአንተ ለመለየት ወስኛለሁ። አትፈልገኝ፣ አትፈልገኝ አብርሽ። መልካም ይሁን ጽዮን። ሄሎ። ሃሎ። ወይ ፍቅር፣ እባክሽ ያቺ መቀኛ ሚስቴ ዛሬ በራሷ ሰዓት ከቤት ወጥቻለሁ አላለችኝ መሰለሽ? አሁ በጣም ነው የገረመኝ። ይልቅ መጣሁ። ይህንን ደስ የሚል ምሽትማ ከአንቺ ጋር ፏ ብለን ነው የምናሳልፈው። መጣ ኔ ፍቅር መጣ። See?
አንቻይት የተደበቅሽበትን ቦታ ይቻላል ይልቅ ተነሽና ቤቱን ሆቁን ቀርከሽ ትብቂ ለራስ ነው እንደዚህ ተመለሰናል ቤተሰቦቻችን እስኪ ምን ተረዳችሁ እስኪ ምን ተማራችሁ ስንፈትን እንዳንፈተን ስንመዝን እንዳንመዘን ከፍ ያለ አስተውሎት ረጋ ያለ ልቦና ሊኖረን ይገባል የሚለው መልእክት ከዚህ ወደናንተ አደረስናችሁ የራሳችን የምንላቸውን ሰዎች በተለያየ አይነት መንገድ ልንመዝናቸው ሐሳቦቻችንን ወይም ደግሞ የፍቅር ስሜቶቻችንን ሊገልጽልናል ብለን እናስባቸው ወይም ደግሞ የነሱን ስሜት እናያለን እንረዳበታለን ብለን እናስባቸው ነገሮች ሁሉ እናደርጋለን ግን ምላሹ እንደምንጠብቀው ባይሆንስ ግን ምላሹ እኛ እንዳሰብነው ባይሆንስ የሚለውን ሐሳብ ሊሸከም የሚችል የስነ ልቦና ዝግጅትም ያስፈልገናል የተለያዩ ሰዎች ወዳጆቻቸውን በተለያየ አይነት መንገድ ይፈትናሉ ግን ተነቃቂም ያስፈልጋል ያሰብነው ሐሳብ እንዳሰብነው ባይሆን የኛ ምላሽ ምን ሊሆን ይችላል የሚለውን ነገር ለትይዙ ስለሚያስፈልግ ሐሳባችንን ከወደዳችሁ ዝግጅታችንን ከተመቻችሁ ላይክ ሼር ሰብስክራይብ ማድረጉን እንዳትረሱ የተለያዩ ቪዲዮዎች ሲጫኑ ደግሞ ወደናንተ መረጃውን ይደርሳችሁ የደውል ምልክቷን ተጫኗት የተለያዩ ቪዲዮዎችንም በቀጣይ የምንጨነላችሁ ነው የሚሆነው ያው የተለያዩ ሐሳቦችን ከብዙ ቦታዎች ላይ እናመጣለን ከራሳችንም የፈጠረነው ወደናንተ እናደርሳው ያነሳሱን ብዙ ሐሳቦች ስላሉም ጭምር በቀጣይ በሌላ ቪዲዮ ነው ምን መጣው ጆናስ ነበርኩኝ ይመቻችሁ መልካም ጊዜ ሳይ